ተመልካቾቻችን በመላው ሀገሪቱ የአስቸኳይ ጊዜ አዋጅ ታውጇል። በእሄንን በተመለከተ ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትሩ መግለጫ እየሰጡ ይገኛሉ። ከዚያ ውስጥ የተወሰኑትን መልእክቶች ተከታትለን ተመልሰን እንገናኛለን። እንግዲህ ዛሬ ከጥቂት ሰዓታት በፊት በተካሄደ ስብሰባ የሚኒስትሮች ምክር ቤት በአገር ህልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል የወጣ የአስቸኳይ ጊዜ አዋጅ የአስቸኳይ ጊዜ አዋጅ ቁጥር 5/2014 አጽድቋል። ይህ አዋጅ በህገ መንግስቱ በኢፌድሪ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የጸደቀ የአስቸኳይ ጊዜ አዋጅ ነው። ስለሆነም ከጸደቀበት ጊዜ ማለትም ከዛሬ ጀምሮ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ነው ማለት ነው። አዋጁ በሚቀጥሉት 48 ሰዓታት ውስጥ ለህዝብ ተወካዮች ምክር ቤት ቀርቦ በምክር ቤቱ ይጸድቃል ተብሎ ይጠበቃል። ነገር ግን ከዛም ቀደም ብሎ ዛሬ በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮ ተፈጻሚ ይሆናል ማለት ነው። ስለዚህ አሁን በሚሰጠው ገለጻ አጠር አድርጌ የአዋጁን ዓላማ መሰረታዊ ሐሳብ እንዲሁም ይዘቶቹን ለማብራራት ሞክራለሁ። በቅድሚያ የአዋጁን ዓላማ በተመለከተ ሁላችንም እንደምንረዳው አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ህልውና ላይ በሀገር ሉዓላዊነት ላይ በሀገር የግዛት አንድነት ላይ ተደቅኗል። ይህ አደጋ መደበኛ በሆነው የህግ ማስከበር ስርዓትና አካሄድ ብቻ በበቂ ሁኔታ ምላሽ ሊሰጠው የሚቻል በበቂ ሁኔታ ልንቆጣጠረው የምንችል ባለመሆኑ ጠንከር ባለ በተደራጀ ሁኔታ የጸጥታና የደህንነት ተቋማት እንዲሁም ዜጎችም በመተባበርና በመቀናጀት የተደቀነውን አደጋ ለመቀልበስ ይችሉ ዘንድ ምቹ ሁኔታ ለመፍጠርና የህግ ማዕቀፍ እንዲኖር ለማድረግ የጸደቀ አዋጅ ነው። ስለዚህ ዓላማውንና አስፈላጊነቱን በተመለከተ አብዛኛው ዜጋ በቀላሉ የሚረዳው እንደሆነ መገመት ይቻላል። ተመልካቾቻችን የተከታተላችሁት ዶክተር ጌዲዮን ጢሞቴዎስ የአስቸኳይ ጊዜ አዋጅ መታወጁን አስመልክቶ የሰጡትን መግለጫ የተወሰነውን ማብራሪያ ነው። ቀጣይ ማብራሪያዎችን ደግሞ እየተከታተልን ወደናንተ እናደርሳለን። አሁንም አብራችሁን እንድትቆዩ ነው መንጋብዘው። እንግዲህ የአስቸኳይ ጊዜ አዋጁን የመነሻ ዓላማዎቹን ተመልክተናል። በሚኒስትሮች ምክር ቤት ከሰዓታት በፊት መውጣቱን ከ48 ሰዓታት በኋላ ለህዝብ